ጆጆ ወደዚህ ሲመጣ የአራት ዓመት ተኩል ልጅ ነበረ። ያኔ ኦቲዝም እንዳለበት አላውቅም ነበር። አንድ ኦቲስቲክ የሆነ ጎርምሳ ልጅ ያላት እናት ልጁን በማሳደግ ሂደት ውስጥ የምትጨነቀው ጭንቀት እና በውጊያ ላይ ያለ ወታደር የሚጨነቀው ጭንቀት ሲለካ የዚችኛዋ እናት ጭንቀት የሚበልጥበት ሁኔታ የስትረስ ሌቭሏ በዛ ደረጃ ከፍ ያለ መሆኑን ጥናቶች ያሳያሉ። ቢላልን ይዤ ትምህርት ቤት ላደርሰው ሲሄድና ስራ ሲሄድ ጆጆ በመስኮት ቆሞ ነው የሚያየን። ታላቅ ወንድሙን ይዤ ስቴጅ ማለት ነው። ታላቅ ወንድሙን ይዤ መሄድ አለብኝ። ጆጆ ግን ትምህርት ቤት የለውም፣ እኔ የለውም፣ የሚሄድበት የለውም። በመስኮት እንዲቆሙ ታየዋለሽ። ስታዩ ውስጡ ይሰማሻል። የመጀመሪያ ነው የኦቲስቲክ ማዕከሉ ሲከፈት እና ምን አይነት ነገሮችን ታዘብሽ? እንደ መጀመሪያነቱ እናት ቁጭ ብላለች። ተራ ደርሶ ከውስጥ የወጣው አባት ነው። ሁለቱም ሳይነጋገሩ በድብቅ ነው የመጡት። ልጆች ታስረው በገመድ በሰንሰለት ጨለማ ቤት ውስጥ የተቀመጡ ልጆች በቃ አትችዩም። እንደ አንቺ ልጅ ኖሮሽ አይደለም፣ ማንም ሰው ያንን አይችለውም። የነቃ ሁለት ነው። ለምን የሚለውን ትጪ፣ ለምን እኔ አልሆንም የሚለውን ማሰብ የጀመርኩ ጊዜ ነው። ሁሉም ሰው ልጅ፣ ሌላ ሰው ለምን እኔ ካልኩኝ ታዲያ ማን ይሁን? ሌላው ሰው ይሁን፣ እኔ ግን አልሁን። እሁድ ከምሽቱ 2 ሰዓት ይጠብቁን።